ያገር እንዲመጣ ከፍተኛ ጥረት ያደረገውና በላቾን በኃላፊነት ያስመጣው በእስራኤል የመጀመሪያውን የሳክለ በማቋቋም የሚታወቀው አሌክሳይ ከብላቾ ጋር የነበረውን የመጀመሪያ ጊዜ ትውውቅ እንዲያስታውሳል። אני זוכר שישבתי בקמבטה בדורמה באתיופיה. זה היה בסוף דצמבר 2003. አስተውሳለሁ በታህሳስ ወር 2003 ዓመተ ምህረት በበጎ ፍቃደኝነት ወደ ኢትዮጵያ በመሄድ በተመጣጠነ የምግብ ምርት በተደረገው ጥናት ላይ ተካፍዬ ነበር። ቦታውም በከምባታ ነበር። አንድ ቀን ምሳ የበላን ይያለ ለስራ ጓደኞቼ ኢትዮጵያውያን ከስድስት ወር በፊት በህንድ እንደነበርኩኝና የሳክ ትምህርት እንደተከታተልኩኝ ነገርኳቸው። ከዛም ከነበሩት ወጣቶች አንዱ በመነሳት አዲስ አበባ የሚኖር ከሁለት ሰዓት በላይ የሚስቅ ሰው አለ ሲባል ሰምቻለሁ አለኝ። አድራሻውን ግን አልነበረኝም። እኔም ጥሩ ወደ አዲስ አበባ ሲሄድ እፈልጋለሁ አልኩት። تخاف لفغوشه تو اني اخلص سيغوتو لو سمعتي علو ከዛም ከተወሰኑ ሳምንታት በኋላ የሄድኩበትን የበጎ አገልግሎት ስራ ተጠናቀቀ። ወደ አዲስ አበባም ተመለስኩኝ። አዲስ አበባ እንደደረስኩኝ ስራ መፈለግ ጀመርኩ። ስራ እስከማገኝ ድረስ ወደ 6 ኪሎ በሚገኘው ማዘር ትሬዛ ሆስፒታል በመሄድ በበጎ አድራጎት ስራ ለመስራት ወሰንኩኝ። ከዛም በቦታው ስለበላቾ ግርማ አድራሻ መጠየቅ ጀመርኩኝ። በቦታው የሚሰራ አንድ ወጣት የበላቾን ስልክ ቁጥር እንዳለው ነገረኝ። እኔም ደውዬ ስጠይቀው ፒያሳ እንደሚጠብቀኝ ተነጋገርን። ከተገናኘን በኋላ ጊዜያችንን በሳቅ ነበር ያሳለፍነው። ከዛ በኋላ ለሌላ ጊዜ ተቀጣጥረን ተለያየን። በተደጋጋሚም እየተገናኘን ቡና መጠጣት ጀመርን። ከዚህን ጊዜ ጀምሮ ነበር ትውቃችን የጀመረው። የአሌክስ እና የበላቾ መገናኘት እንዲሁ አጋጣሚ ሳይሆን አሌክስ እንደበላቾ ስለ ሳቅ ጠቃሚነት ከሌሎች ይበልጥ የሚያውቅና ወደ እስራኤል ለመጀመሪያ ጊዜ ሳቅ ትምህርት እንዲገባ ያደረገ ነው። J'ai de prelcune, je pars tout seul et je m'enerre vide par chiper. Je perds le père. C'est gibberish tsarfati, mais pire c'est gibberish parsi. Yal kemene shkho, sal keneme, chal kevene khama, yal temene sel khamanashi, kemelen, chal keneme sal feji pir tara. J'ai perdu le bas de flamme cou sur plan. Encho. Kasheli lo yoda. איש, איש, זה לא ג'יבריש, איש. ג'יבריש ብሔራዊ ቋንቋ ነው። ህፃናት ተወልደው ያፍ መፍቻ ቋንቋቸውን እስከሚናገሩ ድረስ የሚያወሩት በጅብሪሽ ነው። ጅብሪሽ አያከራክርም፣ አያስቆጣም። በጅብሪሽ ቋንቋ የኒኩለር ጦር መሳሪያ መስራትም አያስችልም። ምክንያቱም ይህን የኒኩለር ቦምብ ለመስራት ቋንቋ ያስፈልጋልና። ቋንቋ ጅብሪሽ ከሆነ ደግሞ ቦምብ መስራት አትችልም። ይህን ካልሰራ ደግሞ በዓለም ላይ ሰላም ሰፈነ ማለት ነው። አሌክስም ቢሆን ወደ ሳቁ ዓለም የገባው እንዲሁ ሳይሆን ከደረሰበት የልጅነት ህይወት ችግር ነጻ ለመሆን አስቦ ነው። לא היה לי טוב בחיים, לא היה לי ילדות מאוד עצובה, מאוד עשוקה, הרבה טראומות. የልጅነት ታሪኬን ካስታወስኩኝ ያሳለፍኩት ህይወት ቀላል አልነበረም። ልጅ እያለሁ ጓደኞች አልነበሩኝም። ለወላጆቼ አንድ ብቻ ነበርኩ። ከማንም ጋር ግንኙነት አልነበረኝም። በህይወት ዘመኔ የሳኩበትን ቀን አላስታውስም። በውትድርና አገልግሎት ዘመኔም ቢሆን ብዙ ችግሮችን አሳልፌያለሁ። ደስተኛ ሰው አልነበርኩም። ያደኩበት ቦታ በኢኮኖሚም ሆነ በተለያዩ ነገሮች ደካማ ስለነበር ከችግር ላይ ችግር ፈጥሮብኛል። ምንም እንኳን ወላጆቼን መወንጀል ሳይሆን በልጅነቴ እድሜ እኔ እንደምፈልገው አልሆንኩም ነው። ዝምተኛ ቤተሰቦች ነበሩኝ። ואפילו באוניברסיטה שלמדתי כבר תואר ראשון ועזבתי את הבית עדיין היה לי חוסר ביטחון ודימוי עצמי מאוד נמוך. דרך היוגה צחוק שפגעתי. ሌላ ቢቀር ያንደኛ ዲግሪን ዩኒቨርሲቲ ተምሬ ከጨረስኩኝ በኋላም እስካሁን በራሴ አልተማመንም ነበር። ከዛ በኋላ በ2003 ዓመተ ምህረት የሳቅ ትምህርት በመከታተል ቀስ በቀስ የነበሩኝን ችግሮች በሳቅ አመካኝነት ለመርሳት ችያለሁ። ከዛ በኋላ ነበር ህይወቴ የተሻለና ደስተኛ ለመሆን የቻለው። מישהו שואל אותי מה שלומך, אז אני אומר הכי טוב שיכול להיות. Now is the best moment. כן לנו רגע אחר. אלכס ילג'נת היותון כהונו גרסיאן נזעצר, מאמן יסצ'גרואל. ההבדל קודם כל שאני מאמין בזה ש... ילג'נת היותן כהונו יותר גרסיאן נזעצרו, בהון סעת, במסרה וסרה אמנה לו, לילאו יגל ליותן בדסתה למנור, מסתרונו מגין שואלו. ይህም ሳቅ ነው። የልጅነት ህይወቴ እስካሁን ቢቀጥል ኖሮ እስካሁን ድረስ በህይወት እኖራለሁ ብዬ አላስብም ወይም በሽተኛ ሆኜ ነበር የምቀረው። አሁን የምንገኝበት ኢየሩሳሌም በሚገኘው ሃርጊሎ በተባለ ቦታ በሚገኝ የአዳር ትምህርት ቤት ሲሆን በዚህ ቦታ አብዛኛዎቹ አረቦችና ከፊል ይሁዳውያን ይገኛሉ። በላቾ ወደዚህ ቦታ በመሄድ በእስራኤልና በፍልስጤማውያን ያለውን የብዙ ጊዜ ችግር ለመፍታት የሚቻለው መሰረቱ ሳቅ ነው በማለት ምክሩን ይለግሳል። People are not able to laugh all the time. They have long face. እንደ ብላቹ አመለካከት
ከመሪዎቻችን ፊት ዘወትር ፈገግታ ቢታይ ኑሮ ያላችሁ የውስጥ አመለካከት ጥሩ ይሆንና መጥፎ ነገር ከመሰብ ይልቅ ጥሩ ጥሩን በማሰብ የችግራቸውን መፍትሄ ማግኘት ይችላሉ ብሎ ያምናል። If leaders are with positive thinking, it is possible to bring peace easily. They are not cooperative for peace. All the time they have negative emotion. And they are pessimists. No internal love inside them. Because they are full of negative emotion. So laughter is the best tool which can avoid negative emotion. በላቸው ዛሬ አስተማረን ጥሩ ህይወት ለመኖር ሰዎች መሳቅ እንዳለባቸው መልካም ነገሮችን ብቻ ማሰብ እንዳለባቸው ይሄን ካደረግን ደግሞ የሰው ልጆች በዚህ ዓለም ያለምንም ችግር በሰላምና በፍቅር ተስማምተን እንድንኖር ይረዳናል። ስለዚህ የዚህ ሁሉ መሰረቱ ሳቅና ፈገግታ ነው። ሆሆሆ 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 በላቸው ወደ እስራኤል ይመጣል ሲባል ሰዎች በጉጉት ነው የተጠበቁት። የበላቸው በዚህ ዓለም መኖር ለሰው ልጆች ትልቅ ስጦታ ነው። የኔን ታሪክ ላውራለሁ። አባቴ ከመቶ የተወሰነ ጊዜ አስቆጥሯል። ያለሁበት ደረጃም በጣም ሀዘንተኛና ደስታ የሌለበት ህይወት ነበር። ወደ ስራ ለመመለስ እንኳን ከብዶኝ ነበር። አሁን ግን የበላቸውን ምክር ከሰማሁ በኋላ ከፊቱ የማይለየውን ፈገግታ ከተመለከትኩ በኋላ እኔም የነበርኩበት የሀዘን ህይወት ባንድ ጊዜ ጠፍቶ በውስጤ የተለየ ኃይልና የደስታ ስሜት ይሰማኛል። እና የበላቸው ከዚህ መገኘት ለህመምተኞችና ለሀዘንተኞች የፈውስ መድኃኒት ነው። የበላቸው ወደዚህ ሀገር መምጣት በጣም አስደስቶኛል። እኔ በሳቅ አምናለሁ። ደስተኛ ህይወት ለመኖር ሳቅ ያስፈልጋል። በላቸው ደግሞ ለዚህ የተፈጠረ አስደናቂ ፍጡር ነው። በውስጣችን ደስታ እንዲሰማን በር ከፋች ነው። ኦኬ ይንስራ አሁን የሚሰማኝ ስሜት ደስታ የተሞላበት ነው። ስሜም ሲምካ ወይም ደስታ ማለት ነው። የበላቸውን ሳቅ በህይወት ዘመኔ ከማንም ሰምቻ አላውቅም። ይህን ሳቅ እስከ ህይወት ፍጻሜ ድረስ በየቀኑ ብሰማ ደስታ ከመቼውም በላይ አገኛለሁ። ተስፋ ማደርገውም ከዛሬ ጀምሬ ልክ እንደ በላቸው ለመሳቅ መሞከር ነው። ይህን ካደረኩ በህይወቴ የሰላም ኑሮ ኖርኩኝ ማለት ነው። Good morning, shoppers. We have a very special offer in store for you today. Open up for 3 hours in one go, no stop. The laughter is free without any payment. Please join us laughing. Ho, ho, ho. Laughter is good. Well, I'm cheating off you. የበላቸውን ታሪክ የማውቀው በዩቲዩብ አማካኝነት ነው። በላቸው የዓለም ሳቅ ንጉስ መሆኑን ከሶስት ሰዓት በላይ በመሳቅ የዓለም ሪኮርድ እንዳለው የተረዳሁት በዚሁ አጋጣሚ ነው። ሌላው በላቸውን ማለት ከማንም በላይ የሚወደድ ሰው ነው። ይህም ነው ልክ እንደ ማግኘት ሊስበኝ የቻለው። ኦሆሆ ሃሃሃ ላፍተር Love. Love. Peace. Peace. For all human beings. For all human beings. Laughter. I love you.